ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ይዤላችሁ ወደ እናንተ የመጣሁት ቴሌግራም ላይ በርካታ ጥያቄዎችን ጠይቃችሁኛል። ከነዚህም ጥያቄዎች ውስጥ የዩቲዩብ ሰብስክራይበሮቻችን በአጭር ጊዜ ውስጥ ማሳደግ የምንችልበት መንገድ ካለ ብታሳየን፣ ቪዲዮ እንሰራለን ግን ያለን የሰብስክራይበር ቁጥር ማሳደግ አልቻለም፣ ምን ይሻለናል ያላችሁኝ፣ ይኸው በአጭር ጊዜ ውስጥ የዩቲዩብ ሰብስክራይበሮቻችሁን ለማሳደግ የሚረዳችሁ የዩቲዩብ ሴቲንግን በማስተካከል ብቻ በአጭር ጊዜ ውስጥ የዩቲዩብ ሰብስክራይበሮቻችሁን ማሳደግ የሚችሉበትን መንገድ እንዳሳያችሁ ነው ዛሬ ከዚህ የተገኘሁት። ከእነዚህም ውስጥ እንግዲህ የመጀመሪያው ዩቲዩብ አውቶ ሰብስክሪፕሽን ሊንክ በመጠቀም፣ ሁለተኛው ደግሞ ብራንዲንግ ዋተርማርክ በመጠቀም፣ በሶስተኛ ደረጃ ደግሞ የቻናላችሁን ኬወርድ ለሰርች ኢንጂን ኦፕቲማይዝ በማድረግ፣ አራተኛ ደግሞ አባውት ፔጃችሁን እንዲሁ ለሰርች ኢንጂን ኦፕቲማይዝ በማድረግ እንዲሁም ደግሞ ሌሎች በአጭር ጊዜ ውስጥ እናንተን በርካታ ሰብስክራይበር ሊያስገኟችሁ የሚችሉ የዩቲዩብ ሴቲንጎችን አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል በርካታ ጠቃሚ መረጃዎችን እያደረሱ ይገኛለሁ። አዲስ ከሆናችሁ ሰብስክራይብ ካደረጋችሁ በኋላ በየቀኑ አፕሎድ የሚደረጉ ቪዲዮዎች ደግሞ ወዲያውኑ ዩቲዩብ ላይ እንደተጫኑ ደርሷችሁ ይችን የደወል ምልክቷን ክሊክ ካደረጋችሁ በኋላ ኦል ከሚለው ላይ ማድረጋችሁ እንዳትረሱ። በዚህ መንገድ እንግዲህ ወዲያውኑ ዩቲዩብ ላይ ቪዲዮዎቹ ሲጫኑ በኖቲፊኬሽን መልክ ይደርሷችኋል ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮ አልፋለሁ። የመጀመሪያው የሰብስክራይበር ቁጥሮቻችሁን የምታሳድጉበት ዩቲዩብ አውቶ ሰብስክሪፕሽን ሊንክ በመጠቀም ይሆናል ማለት ነው። ይህ ዩቲዩብ አውቶ ሰብስክሪፕሽን ሊንክ ምንድን ነው ጥቅሙ? የቻናላችሁን ዩአርኤል እና ኮድ የያዘ ነው። ሰዎች ይህንን ሊንክ ክሊክ በሚያደርጉበት ጊዜ በቀጥታ ወደ እናንተ ዩቲዩብ ቻናል ሆምፔጅ ይወስዳቸዋል። ስለዚህ ወደ የእናንተ ዩቲዩብ ቻናል ሆምፔጅ ከመግባታቸው በፊት ግን አንድ ጥያቄ ይጠይቃቸዋል። ምን አይነት ጥያቄ ነው የሚጠይቃቸው? አር ዩ ዋንት ቱ ሹር ሰብስክራይብ ዚስ ቻናል ይላቸዋል። ይህንን ቻናል ሰብስክራይብ ማድረግ ትፈልጋለህ የሚል ጥያቄ ይጠይቃቸዋል ማለት ነው፣ ወደ ሆምፔጃቸው ከመግባታቸው በፊት። ስለዚህ ወደ ሆምፔጃቸው ለመግባት ይህንን ጥያቄ መመለስ መቻል አለባቸው። ስለዚህ ሰብስክራይብ የሚለውን ክሊክ በሚያደርጉበት ጊዜ በቀጥታ ወደ እናንተ ዩቲዩብ ቻናል ሆም ፔጅ ይወስዳቸዋል ማለት ነው። ይሄ የቻናላችሁን ዩአርኤል ከዛ ጥያቄ ምልክት አድርጋችሁ ሰብ አንደርስኮር ኮንፎርሜሽን እኩል ነው አንድ የሚለውን ማለት ነው። ሁሌም ዩቲዩብ ቪዲዮ አፕሎድ በምታደርጉበት ጊዜ ከዲስክሪፕሽናችሁ ስር በማስቀመጥ የዩቲዩብ ቻናላችሁን ማሳደግ ትችላላችሁ ማለት ነው። እንዴት ነው ሁሌም ይህንን የዩቲዩብ አውቶ ሰብስክሪፕሽን ሊንክ ዲስክሪፕሽናችን ስር የምናስቀምጠው ለምትሉኝ፣ ልክ ከዚህ ጋር ትገባላችሁ። እንግዲህ ሁሌም ቪዲዮ አፕሎድ ስታደርጉ ይህንን በየቀኑ ዲስክሪፕሽናችሁን ስር ማስቀመጥ አይጠበቅባችሁም። ጀስት አንዴ ሴት አፋራራችሁ ትተውታላችሁ። ይህንን ለማድረግ ዩቲዩብ ስቱዲዮ ላይ ትገባላችሁ። ኦኬ፣ ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ አፕሎድ ዲፎልት ሚላለ አፕሎድ ዲፎልት የሚለውን አንዴ ክሊክ ታደርጉታላችሁ። ኦኬ፣ ከዛ ወደ ታች ትወርዱና ዲስክሪፕሽን የሚላለ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ዲስክሪፕሽናችሁ ስር ላይ ያመጣችሁትን የእናንተን ቻናል ዩአርኤል እና ሰብ አንድ ጥያቄ ምልክት ሰብ አንድ ስኮር ኮንፎርሜሽን እኩል ነው ዋን የሚለውን ዩቲዩብ አውቶ ሰብስክሪፕሽን ሊንክ ታስገባላችሁ ማለት ነው። ከዛም በኋላ ሴቭ ትሉታላችሁ። ሴቭ በምትሉበት ጊዜ እንግዲህ ይህ ሊንክ ሁሌም ቪዲዮ አፕሎድ በምታደርጉበት ጊዜ አውቶማቲካሊ ይህንን ሊንክ ከዲስክሪፕሽናችሁ ስር ታገኙታላችሁ። ይህ ወሳኙ የዩቲዩብ ቻናላችሁን ለማሳደግ የዩቲዩብ ሰብስክራይበሮቻችሁን ለማሳደግ የሚረዳ ኮድ ነው። ኦኬ፣ ሌላው የዩቲዩብ ሰብስክራይበሮቻችሁን ቁጥር የምታሳድጉበት መንገድ ብራንዲንግ ዋተር ማርክ ከእያንዳንዱ ቪዲዮ ላይ ብራንዲንግ ዋተር ማርክ በመጨመር ይሆናል ማለት ነው። ብራንዲንግ ዋተር ማርክ ምንለው እዚህ ጋር ያለችው ኢሜጅ ናት። ለምሳሌ ሰዎች ቪዲዮችሁን እያጫወቱ እዚች ጋር ያለችዋን ኢሜጅ ክሊክ በሚያደርጉበት ጊዜ ሰብስክራይብ አድርጉ የሚል ይመጣላቸዋል። ልክ እዚህ ጋር እንደምታዩት ይችን ኢሜጅ ክሊክ በማደርግበት ጊዜ ሰብስክራይብ የሚል ይመጣል። ስለዚህ ሰብስክራይብ አድርገው በየቀኑ አፕሎድ የሚደረጉ ቪዲዮዎች በኖቲፊኬሽን መልክ ይደርሳችኋል ማለት ነው። ስለዚህ ብራንዲንግ ዋተር ማርክ በመጨመር ያላችሁን የዩቲዩብ ሰብስክራይበር ማሳደግ ትችላላችሁ። ብራንዲንግ ዋተር ማርክ እንዴት ነው የምንጨምረው? በቀጥታ ምንድን ነው የምታደርጉት? ዩቲዩብ ፕሮፋይላችሁ ላይ ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ዮር ቻናል የሚለውን አንዴ ክሊክ ታደርጋላችሁ። ኦኬ፣ ዮር ቻናል ካላችሁ በኋላ ከስተማይዝ ቻናል የሚለውን አንዴ ክሊክ ታደርጋላችሁ። ከዛ በዚህ መልኩ ይመጣላችኋል።
ልክ ከዚህ ጋር ሶስት አማራጮች አሉ። ሌአውት ሚላለ፣ ብራንዲንግ አለ፣ ቤዚክ ኢንፎርሜሽን ሚላለ። ብራንዲንግ ሚለውን አንድ ክሊክ ታደርጋላችሁ። ኦኬ፣ ብራንዲንግ ላይ በምትመጡበት ጊዜ ወደታች ስትወርዱ ቪዲዮ ዋተር ማርክ ይላል። ሶስት አማራጮች አሉ። እንግዲህ እዚህ ጋር እቺን ኢሜጅ ለማስገባት ዲስፕሌይ ታይም መቼ ነው ዲስፕሌይ እንዲሆን የምትፈልጉት ይላል። አት ዘ ኢንድ ኦፍ ዘ ቪዲዮ፣ ቪዲዮ ሊያልቅ 15 ሰከንድ ሲቀረው ነው ወይስ ደግሞ ከስተም ስታርት ታይም እናንተ ምትሰጡት ስታርት ታይም ለምሳሌ 10 ሰከንድ ቪዲዮ እያጫወተ 10 ሰከንድ ሲደርስ እቺ ዋተር ማርካችሁ ብራንዲንግ ዋተር ማርካችሁ ዲስፕሌይ እንድትሆን ማድረግ ትችላላችሁ ማለት ነው። አለበለዛ ደግሞ ኢንታየር ቪዲዮ በማለት ይህንን ብራንዲንግ ዋተር ማርክ ማስገባት ትችላላችሁ ማለት ነው። ከዛ ምንድነው ሴቭ ትሉታላችሁ ወይም ፐብሊሽ ትሉታላችሁ። መቀየር ከፈልጋችሁ እዚህ ጋር መጣችሁ ቼንጅ ሚለውን ክሊክ በማድረግ መቀየር ትችላላችሁ። ይህንን ብራንዲንግ ዋተር ማርክ ዲዛይን ለማድረግ ካንቫ ላይ ትገባላችሁ። ካንቫ ላይ በምትገቡበት ጊዜ ልክ በዚህ መልኩ ሳይን አፕ ካደረጋችሁ በዚህ መልኩ ያመጣላችሁ ማለት ክሪኤት ዲዛይን ትሉታላችሁ። ኦኬ፣ ክሬት ዲዛይን ካላችሁ በኋላ ከስተም ዳይሜንሽን የሚለውን አንዴ ክሊክ ታደርጋላችሁ። ስለዚህ የዚህ ብራንዲንግ ዋተር ማርክ ዳይሜንሽን 150 በ150 ፒክስል ነው። ከዛ ምንድነው የምታደርጉት? ይህንን ክሊክ ታደርጋላችሁ። ኦኬ፣ አሁን ከስተም ዳይሜንሽኑን በዚህ መልኩ አምጥቶልኛል። ከዛ ምንድነው የሚጠበቅብኝ? ዲዛይን ማድረግ ነው ማለት ነው። ኦኬ፣ ከዛም በኋላ ምንድነው ቴክስት አስገባላችሁ። ዲዛይናችሁ እናንተ በምትፈልጉት መንገድ ዲዛይን ካደረጋችሁ በኋላ ዳውንሎድ ማድረግ ብቻ ነው ማለት ነው የሚጠበቅባችሁ። ሌላው እና ደግሞ ሌላው የዩቲዩብ ሰብስክራይቦቻችሁን ወይም ቻናላችሁን ለማሳደግ በአጭር ጊዜ ውስጥ ቻናላችሁን ለማሳደግ የሚረዳችሁ የቻናላችሁ ኬወርድ ነው። የቻናላችሁ ኬወርድን ለማስገባት ምንድነው ለማስገባት ባለፈውም እዚህ ጋር አንድ ቪዲዮ ሰርቼላችኋለሁ እንዴት ማስገባት እንደምችሉ ምን አይነት ኬወርዶችን መጠቀም እንዳለባችሁ እና እንዲሁም አባውት ፔጃችሁን እንዴት ለሰርች ኢንጂን ኦፕቲማይዜሽን ኦፕቲማይዝ ማድረግ እንዳለባችሁ አንድ ቪዲዮ ሰርችላችኋለሁ። ይህንን ቪዲዮ ካላያችሁ እዚህ ጋር መጣችሁ እንድታዩ ትፈልጋለሁ ማለት ነው። ይሄ የቻናል ኪወርድ ምንድነው ጥቅሙ? ዩቲዩብ የእናንተ ቻናል ስለምን እንደሆነ በቀላሉ አንደርስታንድ ያደርገዋል ማለት ነው። ስለዚህ ዩቲዩብ አንደርስታንድ ያደረገው ማለት የእናንተ ኪወርድ ተጠቅመው ዩቲዩብ ላይ ሰዎች ሰርች ሲያደርጉ የእናንተ ቻናል ከሌሎቹ ቀድሞ ይመጣል ማለት ነው። ለምሳሌ እንደ ኤግዛምፕል እዚህ ጋር ለምሳሌ እዚህ ጋር ዩቲዩብ ሰርች ባር ላይ ፎቶሾፕ የሚለውን ኬወርድ ሰርች በማደርግበት ጊዜ ከቪዲዮዎቹ ይህ ቻናል ቀድሞ ይመጣል። ምክንያቱ ምንድን ነው? አንደኛ ይሄ ቻናል በዚህ ኬወርድ ራንክ አድርጓል። ዩቲዩብ ምን አይነት ኮንተንት እንደሆነ አንደርስታንድ አድርጎታል ማለት ነው። የተጠቀመው የቻናል ኬወርድ እዚህ ጋር በሚታዩበት ጊዜ እነዚህ ኬወርዶች አሉ፣ ፎቶሾፕ ቱቶሪያል፣ ፎቶሾፕ ሲስቲ የተጠቀማቸው የቻናል ኪወርዶች። ሁለተኛ ደግሞ ሁሌም ስለ ፎቶሾፕ ከፎቶሾፕ ጋር የተያያዙ ቲቶሪያሎችን ስለሚሰራ ከቪዲዮዎቹ በፊት ቻናሉ ቀድሞ ተገኝቷል ማለት ነው። ስለዚህ እናንተም ቻናላችሁን ለማሳደግ አንደኛ የቻናላችሁን ኪወርድ በምትሰሩት ካታጎሪ በአብዛኛው ሰርች የሚደረጉ ኪወርዶችን መጠቀም መቻል አለባችሁ። ሁለተኛ ደግሞ አንድ አይነት ኒች ሊኖራችሁ ይገባል፣ ወይም አንድ አይነት ካታጎሪ ሊኖራችሁ ይገባል። ለምሳሌ ዛሬ ኢንተርቴንመንት ቪዲዮ አፕሎድ አድርጋችሁ ነገ ደግሞ ኤዱኬሽናል ቪዲዮ አፕሎድ ማድረግ የለባችሁም። ከነገ በኋላ ደግሞ ሜክ መኒ ኦንላይን ቪዲዮ አፕሎድ ማድረግ የለባችሁም። አንድ አይነት ኒች ሊኖራችሁ ይገባል ማለት ነው፣ በዩቲዩብ በአጭር ጊዜ ውስጥ ስኬታማ ለመሆን። ሌላው እና የመጨረሻው ደግሞ አባውት ፔጃችሁ በምጽፉበት ጊዜ ምንድነው ማድረግ ያለባችሁ? በአብዛኛው ሰርች ስለ ቻናላችሁ ሊገልጽ መቻል አለበት። ይህም ማለት እንግዲህ በአብዛኛው ሰርች የሚደረጉ ኬወርዶችንም እንዲሁ መያዝ መቻል አለበት ማለት ነው። እዚህ ጋር ይህን ቻናል በምታዩበት ጊዜ ፎቶሾፕ የሰርች ሳደርግ ለምንድነው ቀድሞ የተገኘው? አንደኛ ዘሴም ኒች ስለሚሰራ ነው። ሁለተኛ ደግሞ አባውት ፔጁን እዚህ ጋር እንደምታዩት ዲስፕሌይ የሚሆነው የመጀመሪያው ሁለቱ ላይኖች የቻናሉ አባውት ፔጅ ላይ የተጻፉ ቃላቶች ናቸው እዚህ ጋር ዲስፕሌይ የሚሆኑት ማለት ነው። ስለዚህ አባውት ፔጃችሁ በምጽፉበት ጊዜ ሰዎቹ ሰርች የሚያደርጓቸውን ኬወርድ በእናንተ ካታጎሪ ያሉ ኬወርዶችን መጠቀም መቻል አለባችሁ። እንግዲህ ለዛሬ ያዝኩላችሁ ቪዲዮ ይመስል ነበር።
በዚህ መልኩ እንግዲህ ወደ አራት መንገዶችን አሳይቻችኋለሁ። እነዚህን መንገዶች በመከተል ያላችሁን የዩቲዩብ ሰብስክራይበር በአጭር ጊዜ ውስጥ ማሳደግ ትችላላችሁ ማለት ነው። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ቦክስ ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። ካልተመቻችሁ ደግሞ ዲስላይክ ማድረግ ትችላላችሁ። ለዛሬ ያዝኩት ቪዲዮ ይህን ይመስል ነበር። በነገው ቪዲዮ በድጋሚ እስከምንገናኝ መልካም ቀን ይሁንላችሁ። አመሰግናለሁ።